እንዴት ናችሁ? በያላችሁበት ሰላምታዬ ይድረሳችሁ። ያው እንግዲህ በተለያየ ጉዳይ ላይ ወይም በተለያየ ፖለቲካዊ፣ ማህበራዊ ጉዳይ ላይ ሀሳብ እንለዋወጥ ነበረ። ሰሞኑን ግን ብዙም እዚህ ላይ ወጥቼ የተናገርኩት ነገር የለም በአንዳንድ የስራ ጫና ምክንያት። የሆነ ሆኖ ዛሬ እዚህ ርዕሱ ላይ እንደምታዩት እስከ ቀራኒዮ ይላል። እንግዲህ ያው እስከ ቀራኒዮ የሚለው ብዙዎቻችሁ በተለይ ክርስቲያኑ የሚያውቀው ነው። ከአንተ ጋር ነን ለማለት ነው ይህንን ያልኩት። ሀሳቡም ወይም ደግሞ ማለት የፈለግኩት ሁለት ነገር ነው። እኔ በቀጥታ ለዶክተር አብይ ነው ይሄንን የምናገረው። ቲክቶክ ላይም ሌላ ነገር ነው። መንግስት አይኑ አንድ ብቻ አይደለም፣ 101 ነው። በተለያየ መንገድ የሰው ሀሳብ እንደሚደርሰው እና ደግሞ በዚህ ላይ ጎበዝ ነው አብይ። ብዙ ጊዜ መንደር ውስጥ የተወሩት እና ሰው እንደ ችግር ያነሳውን ነገር ሁሉ መድረክ ላይ አምጥቶ ይሄ ይሄ መስተካከል አለበት ብሎ ሲናገር እሰማዋለሁ። በዛም በዚህም ይደርሰዋል፣ በቀጥታም በተዘዋዋሪም ማለቴ ነው። ይሄን ስል ቀጥታ ለእሱ ብቻ ሳይሆን ከእሱ ጋር ለሚሰሩት የስራ ባልደረቦቹም ጭምር ነው። ይህንን ሀሳብ ስራ ላይ ቢያውሉትም ብለው እኔ እስከ ቀራኒዮ ያሰኘኝ ሁለት ነገር ነው። የኢትዮጵያን የከተሞችን እንዳለ የሀገሪቷን ችግር ለመፍታት ሁለቱ መሰረታዊ ነገር፣ በተለይ የአዲስ አበባ እና የትልልቅ ከተሞችን ችግር ለመፍታት ሁለት ነገሮች መካሄድ አለባቸው። እንደሚታወቁ አብዛኛው ባለሀብትም ሀብትም ያለቀለት ሀብት ማለት ነው፣ በህንፃ ግንባታ በመኪና እንበለው አዲስ አበባ ውስጥ ነው ተጠራቅሞ ያለው እና አሁን የአዲስ አበባ ህዝብ በሁለት ዋና ዋና ችግሮች ውስጥ ወድቋል። አንደኛው የቤት ችግር ነው፣ ሁለተኛው ደግሞ የትራንስፖርት ችግር ነው። እነዚህን ሁለት መሰረታዊ ችግሮች ካልፈታ ዶክተር አብይ እውነቴን ምለው ለመንግስቱ ትልቅ ቻሌንጅ ነው፣ ትልቅ ችግር ነው ለመንግስቱ። እና አሁን የጀመራቸው ፕሮጀክቶች በጣም የሚያስደስቱ በጣም ቆንጆዎች ናቸው። ነገር ግን እነዚህን ሁለት መሰረታዊ ነገሮችን መፍታት በጣም ያስፈልጋል። የትራንስፖርትና የቤት ችግር። የቤቱ ችግር የሚፈታው ዶክተር አብይ ቆራጥ የሆነ ውሳኔ ሪቮሉሽን ወይም ደግሞ አብዮት ማካሄድ መቻል አለበት። አብዮቱ እንዴት ይካሄዳል? ኢትዮጵያ ገንዘብ ኖሯት ሀብታም ሆና ፎቅ በመስራት ብቻ አይፈታም፣ ኮንዶሚኒየም በመገንባት ብቻ አይፈታም። እሰየው! እኔ በጃፓን በኮሪያ በሌሎች ሀገራትም እነዚህ ነገሮች ሲካሄዱ አይቻለሁ፣ ጎብኝቻለሁ። ትልልቅ ባለ 20 በ30 ፎቅ ትንንሽ ኮንዶሚኒየሞች ተሰርቶ ህዝቡ በቻይናም በምንም ገብቶበት በአይኔ ጎብኝቼ አይቻለሁ። አዎ ሀብት ሲኖር አገሪቷ እያደገች ስትሄድ ይሄ ይሆናል። ለእያንዳንዱ ሰው ቤት መኖር አለበት። አሁን ያለውን እንዴት እንጠቀም የሚል ነው። ቤት ያላቸው ሰዎች ይገባኛል። እኔ ሶሻሊስት አይደለሁም። እኔ በካፒታሊዝም አምናለሁ። የሰው ልጅ መስራት ማደግ አለበት፣ መወዳደር አለበት። በቤት ዙሪያ ግን መሬቱ የህዝብ ነው፣ የጋራችን ነው። እዛ ላይ ያለው ሲሚንቶ የጋራችን ነው። በጋራችን ሀብት ከተሰራ ፋብሪካ የወጣ ነው። ብረቱ በእኔ በህዝቡ በመጣ ገንዘብ የተሰራ ነው። ዶላርን በለው ምንም እንበለው እዛ ውስጥ ያለው ግባት ጠቅላላ መሰረተ ልማቱንም መንግስት ነው የሚያሟላው። ሰውየው ገንዘብ ስላለው ሰርቶ ምናምን ሊሆን ይችላል። ዊች ኢዝ ጉድ። እኔ እሱ ላይ ችግር የለብኝም። ግን የቤት ዋጋ ለተወሰነ ችግሮች እስኪፈቱ ድረስ የመወሰን ስልጣን መንግስት ሊኖረው ይገባል። ይሄንን ዶክተር አብይ እስከ ቀራኒዮ እንከተለዋለን። እኔ ራሴን ማዕከል አድርጌ አይደለም የማወራው፣ የሚሊዮኖችን ችግር ነው። በተለይ አዲስ አበባ ውስጥ የሚሊዮኖች ችግር። ቤት ያላቸው ሰዎች እንግዲህ እስከምን ድረስ ከአንድ ዓመት እስከ ሁለት ዓመት ቤት ዋጋ መጨመር ክልክል ነው እየተባለ በወይዘሮ አዳነች ተነግሯል። ያንን ምናልባት ላይጨምሩ ይችላሉ አንዳንዶቹ ፈርተው፣ ግን ውስጥ ለውስጥ ማአት ችግር ነው ያለው። አዳነች ቤት ውስጥ እሺ፣ አዳነች ቤት ውስጥ የሚሉ ሰዎች አሉ። ታውጇል እኮ ስትሏቸው፣ በቃ መንግስት ካለው ለምን ቤት አይሰጥ፣ በቤቴ ምን አገባው የሚሉ ሰዎች አሉ። ነገር ግን ሲሪየስ ሆኖ መንግስት
ቤት ላይ ልዩ የሆነ መመሪያ ማውጣት መቻል አለበት። ይህ መመሪያ ደግሞ ምንድን ነው? የምን መመሪያ ነው? ቤትን በካሬ ሜትር ወስኖ ማከራየት። የፈለገ ያከራይ፣ ያልፈለገ ይተው። በቃ አገሪቷ ችግር ውስጥ ካለች እኮ ሌላ ነገርም እኮ ይወሰናል። ስለዚህ ይሄንን ወስኖ የሚነሳ ተቃውሞ ካለ እስከ ቀራኔው እንዳልኩት በርዕሱ ላይ እንከተለዋለን፣ እናግዟለን፣ ከእሱ ጋር እንቆማለን። በቃ ቁርጥ የሆነ በካሬ ሜትር ይሄን ያህል አከራይ፣ አልፈልግም ካለ አይጠቅመኝም፣ የገንዘብ ትንሽ ነው ካለ ይተው። ከዛ ሰው ሲፈልግ ሳጠራ ውስጥ ይደርና እንየው። በቃ ለምንድነው ህዝብ የሚሰቃይ? በጣም ተሰቃየ። ብዙ ሰው እየተሰቃየ ነው። ቤት ክራይ በጣም ችግር ላይ እየወደቀ ደሞዙና የቤት ክራዩ ገቢና የቤት ክራዩ ሰማይና ምድር ነው። ትራንስፖርትም እንደዛ ነው። ትራንስፖርቱ ይገባኛል። ከዚህ በኤሌክትሮኒክስ ከሚሰሩ አንዳንድ ሰው አንጠልጥሎ ከሚሮጡ መኪኖች ውጭ መንግስት በወሰነው ነው የሚንቀሳቀሰው። እዛ ላይ የተለየ ውሳኔ ማድረግ ላያስፈልግ ይችላል። ነገር ግን እሱን ደግሞ ከዚህ ደብረ ብርሃን 100 ኪሎ ሜትር ነው፣ ከዚህ አምቦ 100 አካባቢ ነው፣ ከዚህ አዳማ 100 አካባቢ ነው፣ ወሊሶ 100 አካባቢ ነው፣ ፊቼው የገብረ ጉራቻም እንዲሁ 100 አካባቢ ነው። ስለዚህ እነዚህ አምስት ከተሞች 500 ኪሎ ሜትር ናቸው ጠቅላላቸው። እኔ አሁንም ሌላ ሀገር ያየሁትን ነገር ነው፣ በሰለጠነ ሀገር እንደው ለስራ ስንቀሳቀስ ያየሁትን ነው። በቃ ዶክተር አብይ አሁን የሚሰሩ ፕሮጀክቶች ይሄ ኮሪደር የምንድነው ፓርክ ልማት ምናምን የሚሉት በጣም ስማርት ቆንጆ፣ ሁላችንም ያነቃን ትልቅ ምስጋና እንደው ሀውልት ሊሰራለት የሚገባለትን ስራ ነው የሰራው። ቴንክ ዩ ሪሊ ከልባችን ማለት ነው። እኔ ከልቤ ነው የምናገረው። ይሄ ፖለቲካል ኮሬክሽነስ ፖለቲካል ኮሬክትነስ አይደለም የማወራው። ናው ኤ ዴይ ግን ምን ያስፈልጋል? መንግስቱ ገብቶበት የፌዴራሉ መንግስት ማለት ነው ከከተማ ወይም ከአዲስ አበባ አስተዳደር ጋር ተስማምቶ 500 ኪሎ ሜትር ሴንትራል ስቴሽን፣ ይሄ ዝም ብሎ መሀል አዲስ አበባ የተቀመጠ ስታዲየም የሚባል ድሮ በኃይለ ሥላሴ ጊዜ ሲሰራ ምንም ስራ የሌለው ጥላ የሌለው ምን የሌለው አለ አይደል? ለዚህ ለጋራ አካባቢ ስታዲየም የሚባል እሱን ድምጥ ማጡን አጥፍቶ እዛ ምድር ስር ሴንትራል ስቴሽን ይሰራል። ሴንትራል ስቴሽን ከዛ በኋላ ደብረ ብርሃን 100 ኪሎ ሜትር፣ አምቦ 100 ኪሎ ሜትር፣ ፊቼ 100 ኪሎ ሜትር፣ ወሊሶ 100 ኪሎ ሜትር፣ አዳማ 100 ኪሎ ሜትር። ከዛ አራት አምስት ፌርማታዎች ይደረጋሉ። የፈለገ ወሊሶ ያድራል፣ የፈለገ መንገድ ላይ ተፍኪ ወይ ምናምን ያድራል። ወደ አምቦ የሚሄድ እንደዚሁ ጊንጪ ወይ የሆነ ቦታ ያድራል፣ ከፈለገ አምቦ ይኖራል። በአምስት ደቂቃ ፈጣኑ ባቡር ማለት ነው። በአስርና በሀያ ደቂቃ በአምቦና በፊንፊኔ ወይም አዲስ አበባ መካከል ይመላለሳል። ሰው ለምን እዚህ ይጨቃጨቃል? ለምንድን ነው በቤት ክራይ የሚቸገረው? ቤት ክራይ ብቻ አይደለም፣ እዛ አካባቢ ያለውን አርሶ አደር ከሱ እንቁላል ይገዛል፣ ከሱ ዶሮ ይገዛል፣ ከሱ እህል ይገዛል፣ እዛ ይኖራል። በቃ ሲምፕሊ አዲስ አበባ ውስጥ የምንራኮትበት ምንም ምክንያት የለም። ይህ ሁሉ ቤት አቶ ውሃ አቶ መሰረተ ልማት አቶ እዛ ቤት የሰሩ ሰዎችም ሌትሰይ አምቦ ቤት የሰራ ሰው እኔ አምቦ ትራንስፖርቱ ከቀለለልኝ ከኖርኩ እዛ አካባቢ ያድጋል፣ እኔ እከራየዋለሁ ሄጄ በትንሽ ዋጋ። እንደዚህ አይወደድም በተአምር። እንደዚሁ ደብረ ብርሃን ከፈለግኩ ደብረ ብርሃን፣ ካልፈለግኩ ደግሞ ሰንዳፋ፣ ካልፈለግኩ ደግሞ ወደዛ ሄጄ በኬ ምናምን እያልኩ አድራለሁኝ። ከዛ ደግሞ አገራችን ስታድግ የደብረ ብርሃኑን እስከ መቀሌ የዚህ የማነው ስሙ የፊቼውንም እስከ ባህር ዳር እስከ ጎንደር ማዝለቅ ይቻላል፣ አገሪቷ ስታድግ ማለት ነው። ግን እቺ 500 ኪሎ ሜትር ባይ ኤኒ ሚንስ ብትሰራ በቃ ለዶክተር አብይ ሀውልት ነው። በቃ ሀውልት ሀውልት፣ በዘመኑ ማንም የፈለገ ጄኔሬሽን ቢመጣ የማይፈነቅለው ሀውልት ነው። በዚህ በሁለቱ ነገር ላይ እኔ ሲሪየስሊ ዶክተር አብይም አዳነችም ቢሰሩ በጣም ደስ ይለኛል። የአገሪቷንም ችግር የሚፈቱት እነዚህ ሁለቱ ነገሮች ናቸው። የትራንስፖርት ችግርና የቤት ችግር። የቤቱ ችግር የትራንስፖርቱ ችግር ከተፈታ ሊፈታ ይችላል። የቤቱ ችግር ሲፈታ የትራንስፖርትም ችግር ሊፈታ ይችላል። እና ሰው ቢያንስ ገንዘብ ይቆጥባል ማለት ነው። ቤቱ ላይ መንግስት ግልጽ የሆነ በቃ ካሬ ሜትር በዚህ አካባቢ የሚል ግዳጅ ለተወሰነ ጊዜ ማቅረብ አለበት። ይችን ለማለት ነው። እንደምታደርሱ ሁሉም ጋር ተስፋ አደርጋለሁ። ቴንክ ዩ።